ጌታ እንጸለያለን። ሰው መስማት እንዲችል የሚከለክል ምንም ነገር እንዳይኖር ህመም ቢሆን በዚህ ሰዓት እግዚአብሔር የሚያሰቃይ የሚያስጨንቅ ደግሞ ያልተገለጠ ለነገር ግን ለነፍስ እረፍት የከለከለ የህመም ኃይል ደዌ ቢኖር በጌታ በኢየሱስ ስም የተነቀለ ይሆነ በኢየሱስ ስም የተነቀለ ይሆነ እንዳይ ሰሙ ተብሎ እንደተጻፈ ከሰማይ የመጣውን በሙሴ የመጣውን ድምጽ እንዳይ ሰሙ ተብሎ እንደተጻፈ ይሄ ጉባኤ እንዳይ ሰማ ያለ ማንኛውም አይነት መንፈሳዊና ስጋዊ ተጽዕኖ በናዝሬቱ በኢየሱስ ስም ተንከባለለ ይሆን የበረከት ጊዜ አድርግልን የትርፍ ጊዜ አድርግልን እንወድሃለን በኢየሱስ ክርስቶስ ጻድቅ ስም አሜን አንድ ጊዜ ሁላችሁም ታቆታላቸው አንድ የሰማት ነገር ሁለት ሰዎች መዝሙር ሀያ ሶስትን እንዲያነቡ ተደረገ ታውቃላቸው አንድ ወጣት ሴትና አንድ ደግሞ ትልቅ ያሉ እናት እንዲያነቡ ተደረገ እና ልጅቷ አነበበች ያው እንደምታውቁት ማንበብ አርት ነው አይደል ማንበብ እኮ አርት ነው አሁን አለምነዋሴ ዜና ሲያነብ እና ሌላ ሰው ብዙም የምናስታው ሰው በዛ ሳዳ በኢራቅ ጦርነት ጊዜ ጦርነቱ መሀል ያለን ነው ይመስልናል የሰማዩ ምናምን አቀላልቱ ንቱኑ እንደዚህ ሲለን የሆነ ስዕል እየፈጠረብን ያነብልናል እና ማንበብ አርት ነው ለአንድ ሰዎች መጽሐፍ ቅዱስ ራሱ ሲያነቡ ኢየሱስም ጮኸ ሲሉ የሚጮሁት ጩኸትና ሲወርድ የሚወርዱት መውረድን ስታዩት አ አንዳንድ ሰዎች ሲያስተምርኩ እንደ ፋፋቴ ነው የሰው ንግግር ይላሉ እንደዚህ እያደረግ ጌታ ይባረክ ለማንኛውም እሷ ስታነበው በቃ አነበበችው እግዚአብሔር ረኛ መራኛ በረፍት ሰው የረፍት ዋጋ እየሄደ ነው ረፍት ውሃን እያየው ነው የምታነበው እሷ ስታነብ ረፍት ውሃን ያየዋል ታደረግበታለች በጆሮ እና ሰሙ ሁሉም ሰው በቃ ልክ ሷ ስትጨርስ አጨበጨቡ በጣም ተደነቁ ደስ አላቸው የሚገርም ነው አሉ የሁሉም ሰው አይኖች እሷ ላይ ነው ምን አይነት ታለንት ነው ምን አይነት ችሎታ ነው አሉ ክፍሉንም ገረማቸው መዝሙር ሀያ ሶስትንም እንደዚ አንበቤው አላቅም አሉ አንዳንዶች እንደዚ ይቸ አላቅ የሚገርም እኮ ያሉ አሉ ሴትየዋ ደግሞ ወጡ እሳቸው ደግሞ እንደሷ አርት አያቁ ቃላቱን ማሽ መሆን አይችሉበትም ግን አነበቡ ወጡና እግዚአብሔር ረኛዬ ነው ብሎ ጀመሩ ልካ አንበበው ሲጨርሱ ግን ጉባኤው ያልቅ ግማሹ ይጮኋል እግዚአብሔርነኛ ነው ይላል ያውጃል ጉባኤው ተነቃነቀ እና ፓስተሩ ወጣና ጊዜ የምንድነው ልዩነቱ አለ ታቁታላችሁ እሷ መዝሙር ሀያ ሶስት በደንብ ታቆመች እና ወሰደችን መዝሙር ሀያ ሶስት ውስጥ ከታ አንሳፈፈችን አለ እሳቸው ደግሞ እረኛውን ያውቆታል እሳቸው መጽሐፉን አያውቁትም ስለ መጽሐፉ አተራረጋችል ግን እረኛውን ያውቁት ስለነበረ ስለ እረኛው ሲያወሩ የሰው ሁሉ ነፍስ በመዝሙር 23 ውስጥ ሾልኮ እረኛው ጋር ሄደ አልቆየም መጽሐፉ ጋር ሾልኮ ሄደ እረኛውን አገኘ የነፍሱን እረኛ አረፈ እረኛ የነ ጥላ መካከል እንኳን ብሄድ ክፉን አልፈራም መንፈሳቸው ተነቃቃጭ ሁ ወገኖች እኔ ዛሬ መጣውት የትጋነ ልላችሁ አይደለም ግን እንደዚህ ይሄ እንደዚህ አይደለም ግን እንደዚህ ቢሆን ኖሮ ረሴ እስከ ዛሬ የሰማችሁት የት አድርሷችሁ ነው ዛሬ ሌላ ልትሰሙ የመጣችሁት ቢሆን ርሴ ከኔ ጋር ናቸው እስከ ዛሬ የሰማችሁት ያነበባችሁት ያደመጣችሁት የተገለጠላችሁ የበራላችሁ ምን አርጓችሁ ነው ዛሬ ሌላ አዲስ ነገር ለመስማት የመጣችሁት ብዬ ብላችሁ ትጣሉኛላችሁ እስከ ዛሬ የሰማ ነው ሀያ ዓመት የሰማ ነው ሀያ አራት ዓመት የሰማ ነው ሀያ አምስት ዓመት የሰማ ነው አስር ዓመት የሰማ የዛሬ ሳምንት የሰማ ነው ማክሰኞ የሰማ ነው ብዙ ጊዜ አሁን ያለንበት ዘመን መጽሐፍቶች በጣም ይተረካሉ አሁን ዛሬ ሮሜ ተጽፎ ሰምትናል ድሮ ተማሩ አንብቡ የቤተ ክርስቲያን ትልቅ መልእክት ነበር አሁን ግን ተማሪ ህዝብ በስቷል ሰው ይማራል ይሰማል ያደምጣል እንደዚህ ባለ ዲቮሽናል የሆኑ ቲችንጎችን በእንደዚህ አይነት ሁኔታ እንሰማለን ብዙ የስነ መለኮት ትምህርት ቤቶች አሉ ምድሪቱ ላይ ስነ መለኮት ትምህርት እንማራለን ብቻ የእግዚአብሔርን ቃል የምንሰማበት ብዙ መጽሐፍት ይጻፋሉ እነሱ እናነባለን በጣም ብዙ ነገር የምንሰማበት የምናይበት የምናደምጥበት ጊዜ ነው የእግዚአብሔር ዘላለማዊ ሐሳብ ምንድን ነው የሚለውን ነገር ለመናገር ነው ዛሬ መገለጣችሁ የታደረሳችሁ በሎ ርሱን በጭሩ መገለጣችሁ የታደረሳችሁ የት ጋመጣችሁ ምን ምን አደረገላችሁ እስከ ዛሬ በአንድም በሌላም መንገድ ስንሰማው የነበረው እውነት እኛ ህይወት ላይ ምን አደረገን ምን ሰራ ምን ፈጠረልን ለማለት ነው እዚህ ላይ አንድ አራት ሰዎችን ነው ከዚህ ከሉቃስ ወንጌል መጀመሪያ መጀመሪያ ለምን ማሳያቸው ሁላችሁም እንደምታውቆት ጌታ ኢየሱስ ክርስቶስ በተወለደበት ጊዜ ጌታ ተወልዷል የሚለውን መልእክት ብዙ ሰዎች ሰምተዋል ከሰሙ ዋና ዋና ሰዎች እዚህ ያሉት አራቱ ሰዎች ናቸው ኢየሱስ ክርስቶስ ተወልዷል የሚለው ዜና ከዚህ በፊት ነገራያቸኋሉ በክርስቶስ ኢየሱስ በተወለደበት ዘመን ውስጥ መኖር በራሱ እድል ነው በዛን ጊዜ መፈጠር እድል ነው ያንን ዜና መስማት ደግሞ ሌላ ሌላ እድል ነው ግን ሰው ሁሉ የመስማት እድሉን ባለፈው ተናገር ለመጨረሻ ዚህ መጡበት ጊዜ ስለ ጊዜ ነበር እድላችንን ኦፖርቹኒቲያችንን ስለመጠቀም ነበር ያወራ ነው ግን አሁንም የምናገርበት ሀሳብ ምንድነው ነው እነዚህ ሰዎች የመስማት እድል የመስማት እድል ገጠማቸው ምን የመስማት ንጉሱ ተወልዷል የሚል ኢየሱስ ተወልዷል የሚል ዜና ሰሙ ይሄ ቀላል ዜና አደለም በሆነን ለመናገር ሁሉ ሰው ያልሰማው ግን እንደ እድል ሆኖ ምንም ክራይቴሪያ የሌለው አዛብ የሆኑ ሰባሰገል ሰገል ሰምተውታል እረኛ የሆኑ ሜዳ ሊያደሩ እረኞች ሰምተውታል ቤተ ያለው ሄሮድ ሰምቶታል በቤተ መቅደስ ያሉ መምህራና ፀሐፍት ደግሞ በር ላይ የሚቀመጡ ሰምተዋል ሁሉንም ብታያቸው በፕሮፌሽን የተለያዩ ናቸው በኑሮ ደረጃ የተለያዩ ናቸው በእውቀት የተለያዩ ናቸው ምንም የዚህ ሰፈር ሰዎች ናቸው የሚባሉ አይደሉም አይሁዳውያንም አሉ አይሁዳውያን ያልሆንም አሉ የተደባለቁም አሉ የሃይማኖት ሰዎችም አሉ ሃይማኖት የሌላቸውም ሰዎች አሉ ድዎች አሉ ሀብታሞች አሉ ይህን የምስራች የሰሙ ምንም ክራይቴሪያ የለው ምስራችን ለማሰማት ግን እንደ እድል በእግዚአብሔር ሰላለማዊ አጀንዳ እድል የሚለውን እናንተ ሰሙኛላችሁ በእኛ ሰፈር ስንተረጉመ ማለት ነው እነዚህ ሰዎች ግን የመስማቱን እድል አግኝተዋል አድምጠዋል ሰምተዋል መስማት መባረክ ነው የመስማት እድል አሁን ቁጭ ብሎ ጋር የመስማት እድል መባረክ ነው ማድመጥ መባረክ ነው መማር መባረክ ነው ጌታ ኢየሱስ መልካም እድል መርጠሻል አለ መባረክ ነው ቁጭ ብሎ መስማት ቁጭ ብሎ መማር ይሄ በረከት ነው መዝሙር 23 በረከት ነው በመስማት በመማር በማጥናት በመመራመር ውስጥ ኪሳራ የለም እንላለን ምንም ችግር የለውም ይሄ ትክክል ነው እነዚህ ሰዎች አራቱም ሰዎች ሰምተዋል በመስማት ተመሳሳይ ናቸው አሁን አራቱንም ሰዎች በዚህ በኩል አስገብተናቸው በመስማት እኩል ናቸው ብለን በመስማት ውስጥ አስገብተናቸው ማሽኑ ዚጋ ሲተፋቸው ግን ውጤታቸው ግን የተለያየ ነው እዚህ አሁን ያነበብኩላችሁ ክፍል ውስጥ እረኞቹ መስማታቸውን ነው የሚነግረን ማቴዎስ ምራፍ ሁለት ላይ ሰባ ሰገሎች መስማታቸውን ይነግረናል እዛው ማቴዎስ ላይ ሄሮድስ መስማቱን ይነግረናል እዛው ክፍል ላይ ማቴዎስ ሁለት ላይ እነዚህ ጸሀፍት መምህራ መስማታቸው በመስማት እኩል ናቸው አሁን እዚህ ቤት ውስጥ ያለን ሰዎች ሁሉ በመስማት እኩል እንደሆነን ይሄን ቃል አሁን በመስማት ሁላችንም እኩል ነን ጉዳዩ ያለው ከመስማት በኋላ መስማትኛ ውስጥ ምን ፈጠረ የሚለው ነው ልዩነት የብዙዎቻችን የሀያ ዓመት የኑሮ 0 ዓመት የአስር ዓመት የአምስት ዓመት የመስማት ጊዜያችን ተመሳሳይ ሆኖ ግን ከመስማት በኋላ ያለው የውጤቱ ሜዳ ላይ የሚታየው ነገር ግን ውጤቱ ልዩነት አለው እኩል ሰምተው ሰዎች እኩል ውጤት አያሳዩም አንድ አይነት ነገር ሰምተው አንድ አይነት ምላሽ የላቸው አንድ አይነት ትምህርት በአንድ ሰው ተመሳሳይ ነገር ተምረው ግን ሲተፋቸው እዚህ ጋር ውጤቱ ጋር ሲተፉ ግን ያለው ልዩነት በስቷል አሁን ያለንበትን ዘመን ስንመለከት እውነት ሄድ ነው እኔ ኢትዮጵያ ውስጥ አሁን ሰው ተማር ተብሎ በጣም በጣም ብዙ ትምህርቶች ብዙ ማስተማሪዎች ምድሪቱን ከድነዋታል የመማራችንን ያህል ግን የመማር አልቲሜት ጎሉ የህይወት ዋና ጉዳይ መማር አደለም ጌታ የሱስ ክርስቶስ መጽሐፍትን ትመረምራላችሁ አለ አው መመርመር ደስ ይላል መመርመር እኮ የተባረከ ነገር ነው ቁጭ ብሎ ይመረምራሉ ደስ ይላል ብሩክ ነው የቤሪያ ሰዎች እ ከተሰሎንቄ ሰዎች ይሻላሉ የተባሉት እ በመመርመር ነው እ ቁጭ ብሎ በመፈተሽ ነው ይሄ በረከት ሆኖ ሳለ ይሄ በረከት ግን ሙሉ በረከት የሚሆነው መች ነው ኢየሱስ ሲናገር ምን አለ መጽሐፍትን ትመረምራላቸኋል እና ወደ እኔ ልትመጡ አልቲሜት ጎሉ የመማር የመስማት የማጥናት የመመርመር የመፈላሰፍ ምንም የማድረግ ቤተ ክርስቲያን ውስጥ ትልቁ የመጨረሻው ግቡ ምንድነው? ምንድነው ነው መማር ምንድነው ነው ማጥናት ምንድነው መፈላሰፍ ምንድነው ነው ነገር በአስር መክፈል ምንድነው ነው ሀያ ራሳት የሙሉ ጊዜ የመመናኖች ነን ከሁን ኢትዮጵያ ቸርች መመናን የሙሉ ጊዜ አገልጋይ ብቻ ሳሆን የሙሉ ጊዜ መመናን በስቷል ሰኞ እዚህ ቸርች ነው ማክሰኞ ዛ ቸርች ይማራል ሮብ ዛ ቸርች ይማል እዛ ቸርች ይማራል እንትና ቸርች ከፍቷል እዛ ሄዶ ይማራል ሰው ግን በእውነት የውጤታችን ሜዳው ላይ የሚታየው ምን የሚታየው ውጤታችን ግን የተማር ነውን ያህል ነው ወይ የትምርታችን ያህል ነው የገባብንን ያህል ነው ወይ የወጣብን ያለው ነገር የሚለው ነገር ያሳስበኛል ከቅርብ ጊዜ እዚህ ስፍራ ላይ ያሉ ሰዎች የኢየሱስን መገለጥ ሰሙ ቶሎ ቶሎ ለማለት የመጀመሪያ አሁን ያነበብኩላችሁ ስልነሱ ይንገራቸው እረኞቹ እርስ በርሳቸው እንደዚህ ይላል እንግዲህ እስከ ቤትሌም ድረስ ረ መጽፉን ስለምታውቁት ብዙም መናገር ያስፈልገው ታሪኩን ምታምታቦት ሜዳ ላይ በተኙበት ግን ብርሃም መጣ ተገለጠላቸው ተገለጠላቸው ደስ ይላል ከዛ በኋላ ድምፅ መጣ ደስ ይበላችሁ ተባሉ ምንድን ነው ዛሬ በዳዊት በቤቴልሄም በናንተ በከብቶቻችሁ ማደሪያ ውስጥ የአይሁድ ንጉሥ ተወልዷል ኢየሱስ ተወልዷል ተባሉ ይሄ ትልቅ የምስራት ነው ትልቅ መስማት ነው ይሄ ትልቅ ደስ የሚል ነገር ነው ቅድም እንዳልኳቸው እኔ ግን እሱን ሰላሉ ለምናገረው መስማት እብራዊ ያለው ነው አራት ሁለት ላይ ነው የሰሙት ቃል አየ መስማት እነዚህ እድል አግኝተዋል የመስማት እድል የመማር እድል እዛ ላይ የብራውያን ጸሐፊ ሁለታችንም ነን ይላል እነሱም እንደሰሙ እኛም ወንጌል ሰምተና ይላል ሁለታችንም የመስማት እድል ገጥሞናል ይላል መስማት እንዴት መባረክ ነው ደስ የሚል ነገር ነው ግን ሰሜ ብቻ መሆን ደግሞ ምን ያህል እርግማን ነው አድማጭ ብቻ መሆን እንዴት እርግማን ነው ሰሙ በዳዊት ከተማ ተወለደ ሲባል ሰሙ ደስ የሚለኝ ቃል ይሄኛው ቃል እንግዲህ ይላል ከሰሙ በኋላ ከላይ አደለም እናም በበሱ እነሆ የሚሆን ታላቅ የምስራች ነግራችኋለሁ አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነው ተወልዶላችኋልና ይህ ምልክት ይሆንላችኋል ህፃን ተጠቅሎ በግርግም ተኝቶ ታገኙታላችሁ አላቸው ይላል ከዛ መላእክት ነገሯቸው ሄዱ መላእክቱ ከነሱ ሲለዩ እኔ ፍጥነታቸው ነው የሚገርመኝ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እንግዲህ ምን ከሰማን ከተነገረን ከተገለጠልን ከተማርን እግዚአብሔር ይህን እውነት ካበራልን እንግዲህ እንግዲህ ምን አሁን ጥያቄ ያለሁ እንግዲህ ሰማ ተማርክ ተገለጠልህ በራልህ በተኛህበት ባላሰብከው መንገድ መለኮት መቶ እውነት ገለጠል የሰማይ አጀንዳ በራልህ እንግዲህ ተኛው ተመልሽ እንግዲህ ገረመኝ እንግዲህ ደነቀኝ እንግዲህ እንደዚህ የሚባል ነገር የለ እንግዲህ እንግዲህ ምን እስከ ቤተልሔም ድረስ እንሂድ ደስ ሲል በጌታ በኢየሱስ ክርስቶስ ስም በጆሮችሁ የሰማችሁት እውነት በልባችሁ በሚያስገባ የህይወት ጭካኔ እግሮቻችሁ ባለመቆም የሚያስጌድ የእግዚአብሔር ጸጋ በዚህ ማለዳ በኢየሱስን በላያችሁ ላይ ተገለጠ ይሆን አሜን እንግዲህ አሉ እስከ ቤተልሔም ድረስ እንሂድ እግዚአብሔር የገለጠልንን ነገር እኒ አሉ አሁን እንዲህ ስናየው ቀላል ነገር ይመስላል እና ማን ተገልጦለት ሜተኛ አለምን አደለ ሁሉ አይበርም ሁሉ አይሄድም ከዛ በኋላ የገለጠልን ይህን ነገር ደግሞ እኒተባባሉ ፈጥነውም ወጡ የሚለው ቃል በጣም ያስደስተኛ እኔ ልባደርጋችሁ ነው አሁን ለመስማት ብቻ ሳይሆን ለማድረግ የሆነ ፍጥነት ላክሮዲያኖስ መሃ ፕራጀሌቤጋን ታሉድሃንያስ በጌታ በኢየሱስ ክርስቶስ የገባችሁን ይ ተረዳው የምትሉትን ጌታ ገልጦልኛል የምትሉትን መንፈሳችሁን የያዛችሁን በሌሊትና በቀን ወደ ህይወታችሁ መጥቶ ህይወታችሁን አጥሮ ያገኛችሁን እውነት ለማድረግ የሚሆን የፍጥነት መንፈስ በኢየሱስ ይግባባቸው አዘግ መንፈስ ዘገምተኛ መንፈስ ድብትየሚያደረግ መንፈስ እየሰሙ ማይለወጥ እየተነገረው ማይለወጥ የሚያስሮጥ ነገር ገብቶበት ቁጭ የሚያደርግ ዘገምተኛ አውር የተገደለ የሆነ ራሜን በሉኝ ግድል በጣም ነው ደስ ያለኝ አለ ነው የሚለው ፈጥ ነው መጡ ምን ፈጥ ነው የሰሙትን ለማየት የተነገራቸውን ለማየት የተባሉትን ለማየት ኖ ቁጭ ብሎ ማውራት ይቻላል መነጋገር አይገርምህም ግን ቢሉስ ቢባባሉ ቁጭ ብሎ ሜዳ ላይ ተኝተ መላካ ዝጠቃለን ቻለ የዛኛው ደግሞ የቆመ ቱሪዝመት ረ ክንፉ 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 ታቃለ ክ ማለት ብሎ ማያብራራ ቢጀምር ዘጉጭ ሎ ግልጽ ነው ብሎ ነገር አይችሉም ማብራራት በቃ መናገር የሆነ ነገር ሰዎቹ ለሱ ጊዜ የላቸው አሁን ጉዳዩ ማብራራት አለ ጉዳዩ በአስር መክፈል አለ ጉዳዩ የተጠየቅ ነው ተወልዷለው አለን ነው ስለዚህ የኛ ርሻ መሄድ ነው እግዚአብሔር የተባረከ ይሆን ያ እግዚአብሔር አድናቂም ተገራሚም በጣም ቃላሁን ዘንድሮ እኮ አድናቂ ነኝ እኮ በስተዋል ላይ ብሎ ያውቀ አድናቂ ጆይ ስትዘምር በጣም ደስ የሚለኝ አድናቂ ነኝ የሰባኪ አድናቂ በስተዋል የዘማሪ አድናቂ በስተዋል የአስተማሪ አድናቂ በስተዋል የነብይ አድናቂ በስተዋል ለምንድን ነው ጌታ የሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ እየሄደ የማውስ መንገደኞችን ይዞት ይሄዳል አብሯቸው እየሄደ ነው እና ያወራቸዋል እና እነሱ ደግሞ ምን አሉት ገርሞን አልባከኛ ተገርመን አልባከ ደንቆን አልባክ ይሉታል አይደል ሴቶቹ መቶ የነገሩን ነገር አስገር አንተ እየተነገራቸው ነገር ያስገርማቸዋል የተነገራቸው እኮ እንዲገርመው አይደለም እንዲመለሱ ነው በጣም እኮ ሰርፕራይዝ የሚያደርግ እኮ ትውልድ እኮ ነው መቶ ተነስቷል አሁን ይሄ ተወልዷል ነው አይደል እነሱ ደግሞ ነው የሰሙት ተነስቷል አሏቸው ሴቶቹ እነሱስ ሲገርም እንዲ በኢየሱስ የመገረም መንፈስ ይወጋል በል ሰዎች አሉ ቴዎሎጂ የሚማሩ መወጋት ምንድን ነው መገደል ምናምን ሊሉኝ ይችላል ነው እኔ የምማራለሁ ግን ተማሩ ደስ ይለኛል አንድ ሰውዬ ይፈጥፈጥ ይላሉ የኤምኬሲ ዋና ሰው ናቸው እና በጣም ደግሞ የስነመለኮት ሰው ናቸው እና ይፈጥፈጥ ሲባሉ አንዱ መጣና ጋሽ አላቸውን ስማቸው እንዳጠራ ስላላስፈቅር ለምንድነ ይፈጥፈጥ የሚሉት መንፈስ አደለም ወይ ሴጣን ይፈጠፈጣሉ ባክ እንደማይፈጠፈጥ ሳይገባኝ ቀርቶ መሰል ደስት ስለሚለኝ ነው ይፈጥፈጥ ስለዋሉ እና ደስ ስለሚል አግኝታችሁኛል ስራውን ያፈርሳል ልኩ በኢየሱስ ክርስቶስም ግን አሁን ይፈጥፈጥ ይወጋ ስንል እንዳታስቡ ማለት እየተገረሙ ነው ምንድን ነው ሲባል ገርሞናል ልባክ ለኢየሱስ ራሱ ጌታያቸውና አሁን ኢየሱስ ተወልዷል የሚለው ትምህርት ሰው መገረምን ያለበት ወይስ በዚህ የትምህርት ብርሃን ይል ኃይል ወደሚለማመዱበት ህይወት መግባት ነው ያለበት ኢየሩሳሌም በትንሣኤው የተገኘን የመንፈስን ኃይል በመካፈል በትንሣኤው ኃይል የምትጀመረዋን አዲሷን ቤተ ክርስቲያን የመምራት እድልና ምዕረት ያገኙ ሰዎች ቁጭ ብለው በትንሣኤው ስብከት ይገረማሉ ይደነቃሉ ብርጅት አታቁም በለው በለው ስበከው ተርትረው ይላል ወንድሜ የመጣው እኮ ቃሉ ለ አንተ እንደ መተርተር እኮ ነው የዚህ መተርተር ሁ ገረማቸው ኢየሱስ ሲገረሙ ቀጠለ ይላል ስብከቱን ከመጽሐፍት ከመን እየጠቀሰ ስብከቱን እኔ ያስገረመኛል ጌታ ሆይ ቀስቅሾ ቢሆን አጠገቡ ቢሆን ተገረሙልህ እኮ አይበቃም የስብከት የማስተማር ዋናው ጉዳይ መገረም እኛም ልናስገርማችሁ እናንተም ለመገረም አደል እንገናኘው ብዙ ጊዜ ሜዳ ላይ ተንከባለን ጮኸን መጽሐፍትን በስምንት በአስር አጥንተን የምንመጣኩ ልናስገርማችሁ ነው እናንተም ደግሞ የምትሄዱት መገረም ፈልጋችሁ ነው ልትገረሙ ነው እንዴት ነው ባክ ክፍሉን የሚያየው ሰማይ ከሰሙ እያየ ምን ማለት በመጽሐፍት በኩል ወደ መጽሐፉ ጌታ ለመሄድ እንጂ መጽሐፍት እኮ የህይወት እኮ ዋና ግብ አይደለም ባይዘዌ አዲስ ኪዳን በእውነት ነው ምላች እኮ አዲስ ኪዳን መጽሐፍ እኮ ካኖን ከመደረጉ በፊት እኮ ቤተክርስቲያን ነበረች ከመጽሐፉ እኮ ድሜዋ ይቀድማል እኮ ሶስት አምስት ሺህ ሰዎች ይድኑ ነበር እኮ በጣም ብዙ እኮ ቦታ ላይ ወንጌል ይደበቅ ነበር እኮ መጽሐፍት አይጠቅሙም አላልኩም ምን መጽሐፍት ግን መማር ግን መስማት ግን አርቲሜት ጎሉ ኢየሱስን ማየት ካልሆነ በክርስቶስስ የሚገኘውን ኃይል በመለማመድ እግዚአብሔር ዲዛይር ወዳደርገው የህይወት አለውስ መግባት ካልሆነ መስማት ብቻውን ምንም ማለት አይደለም ለዚህ ነው ሶስት ነገር አሁን ነው እዚህ ጋር ቆሜ ነው መጽሐፍትን ትመረምሩ ነበር የሚለው ገረምኝ እንደገና ደግሞ ይሰሙ ነበር አይደል ወይ ደግሞ ብራውያን ቀድመ አራት ላይ ሁለት ይሰምተው ነበር የሚል የሚመረምር አለ ሚሰማ አለ ሚያጠና አለ ይህ ሁሉ ነገር የተባረከ ነው እነዚህ ሁሉ ነገር ግን እዛጋ ካለረሱ ችግር ነው ይሄን ልጫደሱ እየተገረሙ መልሶ ይሰብካቸዋል አላቋረጠም ምክንያቱም ማስገረም ስላልሆነ የህይወቱ ፕሮግራም እነሱ ማስደመም ስላልሆነ ይሄ ፕሮግራም ይሰብካቸዋል ከዛስ ቀጥሎ ደግሞ ምን መሆን ጀመሩ መቃጠል ጀመሩ አ ውስጣችን ይቃጠልብን ነበረ ሃሌሉያ አሜን ብስማም ነደድኩ ኮኖ ምልህ ነደደው ውስ ምናምን ሲሉ ኢየሱስ ስብከቱን ይቀጥላል ነደዱልህ እኮ ነደዱልህ ልኩ ጮው ሲሰሙኮ ተቃጠሉ እኮ ሲሰሙ እኮ ተንገበገቡ እኮ ውስጣቸው እኮ ሳቱ ተቀጣጠለ እኮ ብትለው አይሰማህም ለምን የሱ እዚጋ ቆሞ ከመጽሐፍ የሉሉ መጽሐፍ እየጠቀሰ የሚያስተምረው እነሱ ማቀጣጠል አደለም ዋነው አላማ እነሱ መንፈስ ማነቃቃት እነሱ ውስጣቸው እንዲጮ ማድረግ አደለም ለምን መሰላችሁ እየተገረሙ ወደ ኤማውስ እየሄዱ ነው በመንፈስም እየተቃጠሉ ወደ እየሄዱ ነው በጌታ በኢየሱስ ክርስቶስ በስአሜ ዛሬው ትምህርት አንድ ሁለት ብለን እንሄድ ሚል ሰው ቢኖርምን ስንገባ መንገዳችን አን ሁለት ብለን እንልፍ የሆነ ነገር የማያስሰበው ትውልድ መማር የማያስጥለው ትውልድ ስለ ፍቅር አንድ ሺህ ትምህርት የሚማር ማፍቀር የሚባል ነገር የራቀው ትውልድ ስለ ቅድስና አልፍ የሚማር ቅድስና በአጠገቡ ያላለፈ ትውልድ ስለ ብዙ ነገር ብዙ እውቀት ያለው ግን የገባውን የእውቀቱን ያህል የማይኖርቱልን መንገድ የማይቀይር አቅጣጫ ማይቀይር መስመር የማይቀይር ምንም የማይቀይር ህይወቱ ላይ ከመገረም ከመንደድ ከማድነቅ ውጪ ህይወቱ ላይ ጠብታ የህይወት ትርጉም እማያመጣለት ትምህርት ዛሬ ግን እግዚአብሔር በኢየሱስ ክርስቶስ ስም ይገላግለናል ነው ምላችሁ በደንብ አሜንበሪ እንግዲህ እያስተማራቸው ቀጠለ ሄደ ይህ ልናገር አደለም ግን ስላሰብኩ ተጨርሰው ነው ግን ኢየሱስ አሁንም እያስተማረ ቀጥሎ መጨረሻ ላይ ቤት ገብቶ እንጀራ ቁር አይናቸው ሲያዩት ኢየሱስ ሲያዩት ነው ልጆ ሊያብዱ ሲሉ ሱ የለ እንዴ ሲገረሙ አለልክም ሲቃጠሉ አለልክም አሁን ለምን አሁን ነው መሄደው ምክንያቱም አሁን ይመለሳሉ ምክንያቱም አሁን የአቋም ለውጥ ያደርጋሉ ምክንያቱም አሁን መንገድ ይቀይራሉ ምክንያቱም አሁን አቅጣጫ ይቀይራሉ እዚህ ይሄ ሁሉ በኤማውስ መንገድ ላይ ከጠወለገ ሰው ጋር እየተወለቅኩ የመጣሁት ከሙሴ መጽሐፍት ከነቢያት እየተቃቀስ እየደከመኝ ያወራዋቸው ላስገርማቸው አይደለም እንዲደነቁ አይደለም እነሱን ለማፍታታት አይደለም እነሱን አይምሯቸውን የሆነ ነገር ለማድረግ አለመጣት ሊመልሳቸው ነው የመጣሁት የትምህርቴ ጌታ የሱስ ክርስቶስ ይገርመኛል እዛ ስፍራ ላይ ዝም ብሎ ተነስቶ ቁስላችሁን ቢያሳያቸው ልቶማስ እንዳሳየ ተመለሱ እ ይሆ ተነስቻለሁ ራሴ ነኝ ቢላቸውስ ግን አላደረገው በስርዓት እንዲመለሱ ነው በአግባብ እንዲመለሱ ነው አ በማዳበሪያ እንደዚህ ድንገት እንደሚፋፋ ነገር ድንገት ቡግ እንዲሉ አይደለም አስተውለው ገብቷቸው ወዴት እንደሚመለሱ ለምን እንደሚመለሱ ማ እንደመለሳቸው የመመለሳቸው ዋና ጉዳይ በደንብ ገብቷቸው ነገ የሚኖሩለት ሚቀረጃቸው ላይ የሚቀር መጽሐፍ ነው በደንብ ገብቷቸው እንዲመለሱ ስለፈለገ እያስረዳቸው ነው ነው የማስረዳት ዋና ዓላማው ግን ምንድን ነው ካላቸው ግን እነሱን ወደ ነበሩበት ክብር መመለስ በኋላ ያሉት ወዲያውኑ ደስ ነው ኑ እንመለስ እግዚአብሔር የተባረክ ይሁን ምንድነው መስማት ምንድነው መማር ምንድነው ጥቅሙ ምን ያደርግልናል? ተላላቅ ነገር መስማት ምን ያደርግልናል? ብዙ ነገር መማር ምን ያደርግልናል ሳምንቱ ሙሉ የትምህርት ፕሮግራም አቴንድ ማድረግ እኛ ህይወት ላይ ምን አደረገ እኛ ኑሮ ላይ ምን አደረግ ወገኖች ሲሪየስሊ ማሰብ ያለብን ነገር እሱ ነው እብራን መስማት ሰምተው ነበር አልጠቀማቸውም ለምንድን አልጠቀማቸው መስማት አይጠቅምም ወይ ይጠቅማል ግን የሰሙት ቃል አልተባህዳቸውም ምን ማለት ነው ተግባራዊ አልሆነም የነሱ አልሆነም እብራውያንም ብናጠና ኖረ ኮዛ ይነግራቸል መጨረሻ ሲዘጋ ቀሩ አልገቡም ይላል ስላልሰሙ ነው አደለም ሰምተዋል ስላልተማሩ ነው አደለም ተምረዋል ግን የተማርነውን እውነት የሰማነውን እውነት ወደ ጠቃሚነት የሚቀይረው ነገር እነሱ ይወቱስ ግን አልሆነ ስለዚህ ቀሩ ስለዚህ ምን አለ ኤብራውያን እኛም ሰምተናል አለ እኛም ሰምተናል እኛም ወንጌል ሰምተናል እኛም አድምጠናል እማይባችሁ ነገር ግን እንደነሱ የሰማችሁት እየጠቀማችሁ እንዳልሆነ አያለው እንዴ ጳውሎስ እንዴት ይታየኛል ለምን ስታፈገፍጎ አያለው ወደኋላ ስትሉ አያለው ሙሴ ላይ ስትንጠለጠሉ አያለው ሰው ላይ ስትንጠለጠሉ አያለው ወደኋላ ስታፈገፍጎ አያለው ኢየሱስን ከማየት ስትመለሱ አያለው ይህ አለመጥቀም ነው ቅድመ ያልኳችሁ ይሄንን ነው ሴትየዋ ረኛውን ያውቁታል ልጅቷ ረኛው ሴት መጽሐፍ ታቋለች መጽሐፍት እነዚህ መጽሐፍቶች በራላቸው በር ናቸው የእውነት ነው የምነግራችሁ በር ናቸው በዚህ መጽሐፍት ውስጥ ወደ መጽሐፉ ባለቤት እንደርሳለን እንጂ እዚህ መጽሐፍ ጋር አይቆምም ስለዚህ መጽሐፍ ሺ ነገር ልትጽፍ ትችላለን ሺ ነገር ልናወራ እንችላለን ስለሰማነው ነው ስለተማር ነው ስላየነው ነገር እልፍ መናገር እንችላለን ህይወት ግን የሚሆንልን በዚህ መጽሐፍ አልፈ የመጽሐፉን ጌታ የጨበጥከው ቀን ለአንተ የህይወት ለውጥ ያኔ ነው ረ በደንብ አሜን ለአንተ ንጽህና ያኔ ነው ለአንተ ፍቅር ያኔ ነው እነዚህ ሮጡ እንደምንለው ሰባ ሰገልም ሙለ ሲሰሙ ምንም እኮ ሃይማኖተኞች አደሉም እኮ ሰባ ሰገል ይገርመኛል እኮ የሃይማኖት ሰዎች አይደሉም አዛብ ናቸው ግን ተወልዷል ሚል ሲሰሙ አንዳንድ ሰው በጣም ይገርመኛል። ብዙ የሚያብራራላችሁ የሚተርክላችሁ ነገር ባይኖርም በመኖሩ ግን በጣም ተጽዕኖ ፈጣሪ ሰዎች አሉ አውሩ ብትሏቸው ብዙ የሚያወሩት ነገር የላቸውም ከብዙ መጽሐፍት ከፍሎ መናገር አይችሉም ግን የገባቸውን መኖር ግን ይችሉበታል የተረዱትን ያህል መኖር ይችሉበታል መጽሐፉን አይተርትሩ እንጂ የተተረተረ ህይወት አላቸው መጽሐፍ አያካፍሉ እንጂ የተካፈለ ህይወት ግን አላቸው ሰባሰገል የት እየሄዳችሁ ነው የአይሁድ ንጉሥ ተወልዷል ኢሳያስ ሰባት አያቁ ኢሳያስ ሀምሳ ሶስት አያቁ ኢሳያስ ዘጠኝ አያቁ ዘካርያስ አያቁ ሜርሚያስ አያቁ የብሉኪዳ መጽሐፍ የላቸው የተብራራ ነገር እጃቸው ላይ ያለ ምንም ሂስትሪውም የላቸው ባይዘው ታሪኩም የነሱ አይደለም ግን ተወልዷል ሲባሉ ይሰማል ሄዱ ኮኮብ የም የነ ምት ሄዱ ያው ንጉስ ተወልዷል ከተማ ውስጥ ኮ ንጉስ አለ ሄሮድስ እኮ አለ አረ ሄሮድስ የሚባል ንጉስ አለ እኛ የምናውቀው ነገር የለም ወንድም ሰማይ ተወልዷል አለ ንጉስ ተወልዷል አለ ሰማይ አለው ነው እኛ መናቀው አረ እዚህ ሰፈር የሚበጣበት እሱ የራሱ ጉዳይ ነው እኛ የገባን ሰማይ የነገረን ተወልዷል ነው አረ በደንባሜ ሄዱ እኔ የሚገርመኝ አሁን ለነገራቸው የፈለጉት የታደረሳችሁ ነው አለ መገለጣቸሁ እረኞቹን የታደረሳቸው ስንል ማን ጋር መጣቸው ህፃኑ ኢየሱስ ጋር መጣቸው ሰባሰገል እየተመሩ እየተመሩ ታሪኩ ብዙ ነው ሁሉስጥ አቁጣላቸው ግን ደረሱ ይላል የደረሱ ግርግም ደረሱ እኔ የሚገርመኝ የያዙት ከርቤ የያዙት እጣን የያዙት ወርቅ ብሉ ኪዳንን ኮ በቅጡ የሚያነቡ ሰዎች አደሉ ግን እኮ ስብከት ነው ይዞ የመጡት እኮ እያወሩለት እኮ ነው ንጉሰ ነገስት አረን እኔ ንጉሰ ነገስት ይሉታል ወርቁን እያወጡ ከርቤውን እያወጡ እጣኑን እያወጡ ክህነቱን ይነግሩታል የፃኑን ሰዎቹ በጣም ብዙ የመማር እድል እንደ አይሁድ ሰዎች 39 ምራፍ መጽሐፍ እጃቸው ላይ የለም እንጂ ብዙ የተከማቸ እውቀት የለም እንጂ ገራም የሆነና ለሰሙት እውነት ታዛዥ የሆነ ቅልብ ስለነበራቸው በትንሽ መገለጥ ትልቁን ጌታ ተገናኙት ረበደንባሜበልግ በትንሽ ብራል ባልተብራራ ብርሃን ባልተገለጠ ብርሃን ሄደው ንጉሱን አገኙት ሰገዱለት ሰራውን አቀረቡ ከርቢ አቀረቡ ለባርካችሁ ነው ዛሬ በሆነ ቶሎቶሎ እያልኩ ነው ያለሁት ግን ባርካችኋል እግርን ከማያንቀሳቀስ ልብን ከማያቻኩል መንፈስን ከማያፈጥን ነፍስን ወደ መለኮት ከማያስገሰግስ ከተከማቸ ከተደረተ ተራ እውቀት በጌታ በኢየሱስም ስም የሰራዊ ጌታ እግዚአብሔር ይገላግላችሁ ልባርካችሁ ግድ የላችሁ ጥቂት ጥቂት በቀንና በሌሊት የምትገባችሁ እውነት የማትጠብቁትን በሰው ኃይል ይኬዳል ወይ ተብሎ የሚታሰብን መንፈሳዊው አለም ላይ አስገራሚ የሆነን ጉዞ በጌታ በኢየሱስ ክርስቶስም ያስኪዳችሁ ጥቂት እውቀት ጥቂት የገባችሁ ብርሃን ጥቂት የተገለጠላችሁ እውነት ከምትናፍቁት ከምትወዱት የህይወታችሁን ታሪክ እንዲህ ተብሎ ማለት እስከማይቻል ድረስ አስገራሚ በሆነ ህይወታ ህይወታችሁን ሊለውጥ ከሚችል ጌታ ጋር ስም ያገናኛችሁ ምንድን ነው መማር ኢየሱስ ጋር ካላደረሰ ምንድነው ማወቅ ኢየሱስን ፊትለፊት ካላገናኘ ምንድነው መማር ነፍስን ድኖ ካላስቀረ ምንድነው መማር ምንድነው ማጥናት ምንድነው መመራመር ምንድነው መፈተን ምንድነው ነገር በአስራአምስት መክፈል ህይወትን ወስዶ ኢየሱስ ጋር ካላደረሰ ኢየሱስን አይቻለሁ ነፍሴ ድና ቀረች ካላስ ባለ የህይወት የኑሮ የአቋም ያክታጫ ለውጥ ካላ መጣብ ነው መማር ወንድሞቼ ምንድነው ማጥናት ምንድነው ቸርች መምጣት ምንድነው መመላለስ ምንድነው ቤኔፊታችን ለምን ስፖርት ሰራለው ጂም አንድ ወዳጅ ያለኝ ዚህ ቸርች አባል የሆነ እሱ ጋር እዛ እንሰራለን ውስጥ ሰው እየመጣ እኔ ምል ምንድነ ይሄ ነገር አለ በጣም ብዙ ቀንሻል ብዙ ኪሎ ስገባ እሱን ያገኘት ይሄን ሰውየን ያገኙት መክሮኛል እከሌ ያሰራክ እከሌ ጥሩ ነው እሱ በደንብ ነው ያሰራው ምናምን አለ አይኔ ለጊዜው ስፔሻል ምናምን ትሬነር አያስፈልገኝም ገብቶኝ የመጣት ይዘ መንፈሳዊ ላረግላቸው አለም ግን የገባውትና በኋላ ግን በሆነ ጊዜ በኋላ ሲያገኝ እና እሱ ሰውየ እዛው ነው ያለው እኔ በጣም ብዙ ኪሎ ቀንሻል ሀያ ኪሎ በላይ ቀንሻል ጌታ ይባርከኝ መጨሻ ላይ ምን አለኝ ምንድናው ትርፍ ያለኝ እዚህ መመላለስ የምድዶ ጥቅመዋል እኔ ደግሞ ውርለት ቸርች ህዝቡን ልጠይቅ ነው ምንድ ትርፋችን ቸርች መመላለስ ልድ ነው እንደስሳው ከሆነ ቦርጫችን እንደዛው ከሆነ አቋማችን ሁሌያው ከሆነ ሰው አስር ዓመት ታታሪ ተማሪ ሆኖ ግን ከሆነ ምንድን ነው ግን መምጣት ትርጉም ምንድን ነው መማር ትርጉም እናንተም ብቻ አይደለም እኩ ራሴንም እዚህም ያሉትንም አገልግሎት ምንድነው የማስተማራችን ትርጉም ምንድን ነው ምንፈልገው ፕሮግራም ኦሪንትድ ነን ወይ ፕሮግራም ነው ወይ ማድረግ የምናስበው ምንድን ነው ምን መሆን ምንፈልገው ምን መሆን ፈልገን ነው ምንመጣው እኔ ኩለለሊት ተ ነበር ጌታ ወይ ዋክር ምንድን ነው ፕሮግራም ምን መሆን ነው ምንፈልገው ነው ሶቆ ቀጥ ብሎ ምንድን ምንድነው የእኔ ሲ መምጣት ጥቅሜ ማንለው ህወቴ ላይ ካልሆነ እኔ ሳት ምንድን ነው ጥቅሜ ምንድ ነው ምን ለማረብ ዛሬ መ ሁሌ ስመጣ ቸርች የሚያስጨንቀኝ ምን ልል ነው የሚሄደው ምን ሁኑ ልል ነው የሚያስጨንቀኝ እሱ ነው እኛ ደግሞ ስንመጣ ደግሞ እዚህ ምንድነው ሁኑ ያለን ጌታ ቅድም ያለው ፈጥነው ሄዱ የሚለው እና ሰባሰገሉ በገባቸው ትንሽ ብርሃን ኢየሱስን አገኙት በዚሁ ልጨርስላቸው ያኛው እነዚ ሰዎች ደግሞ አሉ ጋር ደግሞ መጽሐፍ እጃቸው ላይ ያለ 39 መጽሐፍ እስከነ ማብራሪያው እጃቸው ላይ ያለ አንድ አታመንዝር ከአስር ቮሊዩም ጋር ያላቸው ሰዎች አትስረ ከአስር ቮሊዩም ጋር ያላቸው ሰዎች ደግሞ ቁጭ ብለል እነሱም ደግሞ ተነግሯቸዋል ማመጣ ንጉሱ ተወልዷል የሚል ሰምተዋል ሰሙ ይላል ቁጭ ብለው ሰባ ሰገል ምራፍ ሁለት ላይ ሰሙ ምን ሰሙ ንጉሱ ተወልዷል ሲባል ሰሙ ያውም ሄሮድ ነበር የላከባቸው ተወልዷል እኮ ቁጭ ብለው እና ቃለ የ ነው ሲባሉ በስማ የሚያብራሩት ማብራሪያ የት ነው የሚወለደው አንቺ የቤቴልሔም የይሁዳ ከተማ ከይሁዳ ከተሞች ከቷታን ሽምና ተብሎ እንደተጻፈ በይሁዳ ቤቴልሔም ነው ብሎ የተናገሩ ይላል ቁጭ ብለው ነው አወሩ ቁጭ ብሎ ቀሩ አሁን የረኞቹ ፈጥነው ሄዱ የሚገባቹ የሰማ ሁሉ አይፈጥነ የሰማ ሁሉ አይፈጥ ነው አንዳንዱ ይሰማና ያወራን ይደርጋ በስባብ የዛሬው ስብከት ኦ ማይ ጌ አጠርስ ኤምጂ ምን ጉድ ነው ምን ታምር ነው ወንድሜ እሱን እንድታደንቅ አሁን ይሄ ኮ የጥሩ ጥሩ ሰዎች ተናጋሪ ሰዎች የሚቆሙበት መድረክ አለም ይሄ ጸጋ ተሰቶት የመልእክተኛ መድረክ ነው ዘወይ የጥሩ ጥሩ ተናጋሪ ሰዎች ተከማሽተው መጥተው የመናገር እስኪላቸውን ለትውልድ ጳውሎስ እንደዛ ይሄኮ በመናገር ብልጫ የምንገለጥበት መስክ አይደለም ይሄ የመናገር ውድድርም አይደለም ሲጀመር አሁን እዚ ጋር እከሌ ጥሩ ተናጋሪ ያኛው ጥሩ ተናጋሪ ማወዳደር አይደለም እኛ መልክተኞች ነን እንጂ ጥሩ ተናጋሪዎች አይደለን ስንመጣም መልክት አቅራቢ እንጂ የመናገር ብቃታችን እለቱን ለማሳየ የምንመጣም አደለንም ሲጀመር ትውልዱ በመናገር ብቃት ከፍ ያሉ ሰዎችን መስማትና እኛም ደግሞ ለመናገር የሚደረገው ውድድር ዓለም ውስጥ ያለውን የብልጫ መንፈስ ለመሻማት ያለን እኮ ታጋይነን እኛም መበላለጥ ነው ጳውሎስ የተሻለ ተናጋሪ ነው የተሻለ አውሪ ነው ግን መጣ በመናገር ብልጫ ይሄ ዋ ለማሰኘት አልመጣው የመጣው ኢየሱስ እሱ ክርስቶስ እንደሆነ ለመናገር ብቻ ነው ሌላ ነገር መናገር ስለማልችል ሳይሆን አንተን የሚለውጠው የህይወትን አቅጣጫ የሚቀይረው ግን እኔ ጋር ያለ የመናገር ብልጫ ሳይሆን በልጦ የመጣ ጌታ እሱ ነው ህይወትን የሚቀይረው እሱን በምንም መንገድ ስታወራው የሰው ህይወት ይለወጣል ረ በደምብ አሜን ነው ይባል እና እነዚህ ሰዎች ቁጭ ብለዋል ቁጭ ብለዋል መጽሐፍት አላቸው ብዙ ነገር መረጃ አላቸው ግን መሄድ አይፈልጉ አሁን ጥያቄው እዚህ ውስጥ ያለን ሰዎች በሙሉ ህይወታችን የተለያየ ነው ለዚህ ዓለም ለመከራችን ለችግሮቻችን ለዓለማዊነት ለመጡብን የተለያዩ ተግዳሮቶች እየሰጠናቸው ያሉ ምላሾች የተለያዩ ናቸው ምድሪቱ እየተጣባት ላለ ዘረኝነት ሌብነትና ክፋት እንደ ቤተ ክርስቲያን የአማኝ ምላሽ ልዩ ልዩ ነው አንዳንዶቻችን የመጣው ገፈት ተቃማሾች ሆነናል አንዳንዶቻችን ላለው ግፍ አካፋዮች እና ባለድርሻዎች ሆነናል ችንም እንደ አማኝ እንደ ክርስቶስ ቤተ ሰማያዊ አጀንዳ እንደያዘች ቤተ ክርስቲያን ላለው ቻለንጅ ተመሳሳይ ምላሽ አቋም መስጠት አልቻለም ስላልሰማን ነው ወይ አይደለም ታዳር ልዩነታችን ምን ፈጠረው ካላችን ለመስማት የሰጠነው ምላሽ ህይወታችንን ልዩ ልዩ አርጎታል የቸርችን ህይወት ቡራቡር ያደረገው ይሄ የሰማንበት እድሜ እኩል ሆኖ ሳለ ህይወታችን ልዩ ልዩ የሆነ ለምንድን ነው ካላችሁኝ የለሰማነው ነገር የሰጠ ነው ምላሽ ነው እሱ ብቻ ነው ሄሮድስ እኮ ሰማ የአይሁድ ንጉሥ ተወለደ ሲባል ሰማ አንዳንዱ አሁን እንደዚህ ጸሐፍት ሰባ ሰገል ፍስስ ያሉ ናቸው ይሰማሉ አይሄዱ ይማራሉ አይለወጡ ይሰበካሉ ምንም ምንም ነገር ላያቸው ላይታይ ረኞቹና ሰባሰገል ሰገል ነገረጁ ደግሞ የተለየ ነው ይሄ ደግሞ ወዲያውኑ አክሽን ያሳያል ግን አክሽን የወሰደው ግን ለክፋት ነው እየሱስ ተወለደ ሲባል መጀመሪያ ትዚ ያለ ወንበሩ ነው ከዛ የሄደበት መንገድ ምናምን ያስገርማ በዚህ በኩል ሰይፍ ይዞ ምናምን እባካችሁን ነው የተወለደው እኔም ልሰግድለ ሊሰግድ አይደለም። ነገራቸኋሉ እድል ነው ለሄሮድስ እና ለዘሩ ቤቱ ስላለ ነፍሰ ገዳይነት በዘር ለሚተላለፍ ነፍሰ ገዳይነት በዘር ለሚተላለፍ በሃይማኖተኝነት ካባው ለሚሰራ ሸፍት አመፅ ነውር ፈውስ እንዲሆን ዘሩን ሊፈውስ ነበር ጌታ የመጣው እድል ነበር መስማት ለሱ ግን እድሉ ከገባበት የዘር ጣጣ ከሚገላግለው ይልቅ እድሉን በአግባብ ተጠቅሞ ለህይወት ለውጥ ከማድረግ ይልቅ ሌላ ሴራ ሲያሴርበት ተደፋበት ዘሩን ይዞ ጠፋ መስማት ሰምቷል የሰማ ሰው ሁሉ አንድ አይነት ምላሽ የለው ሄሮድ ሲሰማ ወዲያውኑ የመጣለት መግደል ነው ደግሞ ምንድን ያለው እኔም መስገድ ስለምፈልግ በኢየሱስ ክርስቶስ ምን አይነት መንፈስ እንዲህ አይነት ሰው አለቤት የማይቀየር የሚሰበከው ስብከት የሚያደምጠው ነገር የማይለውጠው ግን ሁሉ ጊዜ በሴራ እያደገ የሚሄድ ሰው በተንኮል በግፍ በማጥመድ ሌሎች ላይ ነገር በመቆላለፍ አይምሮ የሚያድግ ሰው እድል ነው ወንድሜ እድል ነው ዛሬ እዚህ መጥቶ ይህ መስማት እድል ነው በዚህ የውነት ቻሌንጅ ተደርጎ መለወጥ እድል ነው ግን እዚህ ውስጥ ግን ነገር የሚፈልግ ሰው ደግሞ እድል አይደለም ከመጥፊያ ይሄ ሰውዬ ከዚ በፊት ነገራቸዋሉ ቤተ መቅደስ ይሰራል ኢየሱስን ይገላል የተምታታባቸው ቤተሰብ ናቸው ወንድም እየውን ታቃላቸው አይደል ዮሐንስ መጥምቁን እንዴት አንገቱ እንዳስቆረጠው የዮሐንስን አንገ ስጠኝ ስትለው አለቀስ በ ግደሉትና ምን አይነት መንፈስ ምን አስለቀሰብ ወይ ኮስተር ብላ ግደል ምን አይነት ቅልስልስ ያለ ነፍሰ ገዳይ ነው እንባ ባይኖቹ እያፈሰሰ እጁ የማይመለስ እንዲህ አይነት የተምታታበትን ህይወት ሊለውጥ ነው ኢየሱስ የመጣው ረ በደንብ አሜን እንዲህ የተደበላለቀ ሲፈልግ ይህንም ያክል ንፃ ሊሰራላችሁ ይችላል ግን ደግሞ እናንተንም ደግሞ ይሰራቸው እንደዚህ አይነት ግለሰቦች ይሄ ሰውዬ እንደሱን ነው ግን እሱም አልደረሰም ምንድነ ዛሬ ፓስተር ልትለን የመጣ ነው ፓስተር ይጨርሻል ምንድነው ልትለን የመጣ እነዚህ አራት ሰዎች ለእኛ ጥሩ ምሳሌዎቻችን የሰማነው ነው የታደረሰ ሰባ ሰገልን ኢየሱስ ጋር ደረሳቸው እረኞችን ኢየሱስ ጋር አደረሳቸው ሄሮድስን ነፍሰ ገዳይነቱን ሊቀይረው አልቻለም። አስመሳይነቱን መቀየር አልቻለም። ሄሮድስ በሃይማኖት ቤት ውስጥ ያለ ፖለቲከኛ ነው በሃይማኖት ካባ ውስጥ የተደበቀ መጥፎ ፖለቲከኛ ነው ሃይማኖትን በፖለቲካ አጀንዳ ውስጥ አድርጎ የሚሰራ መሰሪ ሰውዬ ነው ሄሮድስ ውስጡ ነፍሰ ገዳይ ነው ለቤተ ክርስቲያን ገንዘቡን የማይሳሳ ግን ጨካኝ ሰው ሰምቷል ኢየሱስ ተወለደ ሲባል ግን ህይወቱን እንዲለውጠው ግን አልፈቀደ እነዚህ ደግሞ መጽሐፍት የተከማቸ መጽሐፍ ላያቸው ላይ ያሉ ሰዎች ናቸው ሰባሰጋ እነሱ ቤት የሌለ መጽሐፍ የለም እነሱ ሼልፍ ላይ የሌለ መጽሐፍ የለም እነሱ አይምሮ ውስጥ ያልተማሩ ትምህርት የለም እነሱን ያላስተማረ አስተማሪ የለም አራቱም ሰዎች ተመሳሳይ ነገር ሰምተው ውጤታቸው ግን ሁሉም አንድ አይነት አይደለም ወገኖች የሰማነው ነገር እየት እያደረሰ ነው እኛን እስከ ዛሬ የሰማነው ነገር ምን አደረገ ምን ሰራብን ምን ለወጠን? ለዚህ ነው ጌታ የሱስ መጽሐፉ ላይ አትቆሙ ስለ የሚያወሩትን መጽሐፍ በመጽሐፉ በኩል አልፋችሁ እኔን ተገናኙኝ የሚለው የህይወታችን ጥሪ መማርና ማስተማር አይደለም የህይወታችን ጥሪ ከተናጋሪውና ከቤቱ ባለቤት ከመጽሐፉ ባለቤት ጋር ተገናኝቶ ውጤታማ የሆነ የህይወት ለውጥ በጨለማው ዓለም ላይ ማሳየት ነው። አሜን ነው የሚባለው አንድ ነገር ብቻ ጊዜያችሁ ጨርስ ዮሐንስ ወንጌል ሲጻፍ ሁላችሁም ታቁት ይለን ዮሐንስ ወንጌል ሁሉም ሰው ዮሐንስ ወንጌልን የሚያጠና ወይ ዮሐንስ ወንጌልን እዚህ ብትማሩ ሁሉም ሰው ይገረማል ምራፍ አንድ ላይ ዮሐንስ ብሎ አይደል በመጀመሪያ ቃል ነበረ ቃልም እግዚአብሔር ነበረ ብሎ ሲል ቃልም በእግዚአብሔር ዘንድ ነበረ ብሎ ሲል ሰዎቹ ይገረማ ብሎ ሲል ቃልም ስጋ ለበሰ ሌጎስ ማለት ብዙ ሰው ምራፍ አንድን ይተረትራል ደስ ይላል እኮ ማጥናት ይመረምራል ጸጋና እውነትን ተሞልቶ በኛ አደረ ዋው ሲገርም ለግሪክ እኮ ነው የተጻፈው ክፍሉ ዮሐንስ አይደል ግሪኮች ናቸው እኮ ሎጎስ የሚለው ቃል በግሪኮች እነሱን ቻሌንጅ በጣም እናውጠናለን እንመራመራለን ከዛ ገለጥ ስታደረግ ምራፍ ሁለት ላይ ሰርግ ቤት ገባ ኢየሱስ ውሃውን ወደ ወይን ጠጅ ቀየረው ሲባል ዋ በቃ ቀለም የሌለውን ከለር ሰጠው ጣም የሌለውን ጣም ቀየረው ሰውየውን ከውርደት አዳ ነው በቃ እንዱ በቃ ኢየሱስ በቃና ዘገሊላ እኛ አንድ ሳምንት አስር ሳምንትም ሀያ ሳምንትም እንሰብከዋለን ጅራፍ ሰራ ዛሬ ጌታ ጅራፍ ሰርቶ ቢመጣ አንድ ሰው እዚህ ቤት አይኖርም ብለን ልናውራው እንችላል አንዱ ደግሞ ከፈት ሲያደረግ ምራብ ሶስት ላይ ሲገባ ኒቆዲሞስን ሲያገኘው ኢየሱስ ክርስቶስ ኒቆዲሞስን አገኘው በሌሊት ሄደ ወንድም ፈርቶ በለሊት በሌሊት ሄደው የአይሁድ መምህር ማለት ሌሊት ማለት ፀሐይ ስትገባ ጨረቃ ሲወጣ መምህሩ ጎንበስ ብሎ ነበር የገባው ከዛ ኢየሱስ ክርስቶስ ዳግም ካልተወልገ ምንድን ነው ዳግም ዋና መንፈስ ምንድን ነው ዋና መንፈስ ብቻ እኮ ዘንድሮ ሰባት ትርጉማለ ይተረጎማል ይተረተራል። ምራፍ አራት ላይ ሳምራይቷን ሴት ዛት እቺ ባለ አምስት ባሏ ባለ ስድስት ባሏ ከዛ ኢየሱስ እንደዚህ ብለው ይተበቃ ይጠገራል አምስት ላይ ሽባው ሰውየ 8ት ዓመት 8ት ዓመት ነው የተኛው ወይስ ከ ስምንት ዓመት ጀምሮ ተኝቷል ነው አይደል ሰው ይመራመራል አይደል እነ ሰውዮ ግን 38 ዓመት የትኛው ወይስ ከ ስምንት ዓመት ውድሜው ጀምሮ ደሞዛ ተኝቷል ነው ይመራመራል ሰው አምስት በሮች ምንድን ናቸው አምስት በር ማለት አንዱ የስራ በር ነው አንዱ አገልግሎት በር ነው አንዱ የትዳር በር ነው ብሎ ይሰብከናል አንዱ ያስገርማል ያው ሰው ይገረማል በቃ ምራብ ስድስት ላይ ስትመጣ ደግሞ እኮ ነው ይዘው ስጋይን ያለበላ ደሚን ምን ማለት ነው ሰዎቹ በዛሰት ግራ ገብቷቸዋል አሁንም ሰው ግራ ይገባዋል በሱ ክፍል ግራ ይገባል ሰባት ላይ ማንም የተጠማ ቢኖር ወደ እኔም ይጠጣ ከሆዱ የህይወት ዋወን ሆድ ሆድ የሚለው ሆ ማለት ታብራራለ ይብራራል ይደረዘራል ምዕራፍ ስምንት ላይ ስትሄድ ያችን ሴት ትመጣል ጀር ሴት መጣች ወደ ኢየሱስ ክርስቶስ ሙሴ ገራ ተብሎ አንተ ምን አሉት ኢየሱስም አቀረቀረ ወንድሜ ዛሬ አቀረቀረብህ አንዴ ቀና ሲል ታሪክን ልለውጥ አሜን ጨዋል ሰው ላይ ውሩ ሰውዬ አይኑ በራ ዛንፍ ጭቅጭቅ ነበር እዛ ስፍራ ላይ ታቃላ ጭቅጭ አስር ላይ እኔ ነኝ በሩ በእኔ የሚገባ ቢኖር ነው ሚድ ነው አለ በቃ እሱ ባወራ አስራ አንድ ላይ በስማም እንንትና ቤት ገባ ማን ነው እና አላዛር ቤት ገባ አላዛርን ከሙታት ና ብሎ ጠራው አላዛር ወጣ ትወጣ አለ ዛሬ ደስ አይልም እንዴ ዮሐንስ አሁን ራሱ ኒስን ሰዓት ልፈጅ እንደሆነ አስበ ዚ ከቀጠልኩ ሁለት ላይ ኢየሱስ ከኋላ ጋ ቆሞ ህዝቡ ሁሉ መጣ የሆኑ ሰዎችማ እየሮጡ መጥተው ኢየሱስን ምናምን አሉ እዛ ላይ የመጡት ደግሞ ከንትን አገር ነው አስራ ሶስት ላይ እግር አጠበ ወርዶ እዛ ዘምር ነው እግር አጠበ ባሪያ ወዶ ራሱን አዋርዶ አስራ አራት ላይ አትታወኩ በእኔ ምመኑ ማለት አትታወቋል በሩ በእኔ መዳን መንገዱ እኔ ብቻ ነኝ አለ እውነትም ይወትም መንገድም እኔ ነኝ አለ ከእኔ የሚበልት ታደርጋላችሁ አለ አለ በቃ በጣም ደስ ይላል በሆነ ለመናገር የሚበልጥ አሁን አነር ጋር ነው የሚቆየው እኔ ከጌታ በላይ አደርጋለሁ ብሎኛላ ከእኔ በላይ ብሎኛል በላይ ብሎኛል አሁን በላይ ማለ ምን ማለት ነው አንዳንድ ሰዎች ኳሊቲ ነው ኳንቲቲ ነው ያጠናል ይሄ በላይ የሚለው ኳሊቲ ነው ኳንቲቲ ነው የሚያሳይ እና እንመራመር ለምን አንድ ሳምንት እንመር ፓስተር የኳንቲቲ ነው ኳሊቲ ላይ እኔ ነኝ አባቴ ገበሬ ነው እኔ ወይን ግንድ ነኝ እናንተ ደግሞ ቅርንጫፎች ናት አስራስድስት ላይ መንፈስ ቅዱስ ሲመጣ ወ ሰባት ላይ ኢየሱስ ክርስቶስ ጸሌ ወደ ሰማይ አባቷ እንዳርጋችኋል ሲጨርስ ይሄን ሁሉ ነገር የጻፍኩታል አሜን ነው የሚባለው ሲዝም ብላችሁ ለጌታ ክብረ ጨብጭብ ውስጥ እናንተ ይሄንን ሁሉ ነገር የነገርኳችሁ ሎጎስ ብላችሁ እንድትቆዩ ሰርግ ቤት እንድትከርሙ ኒቆዲሞስ ስለ እንድታድሩ ሳምራዊቷን ሴት ማስር እንድትከፍሉ አይደለም ይሄን የጻፍኩት በስሙ አምናችሁ የሰላለም ህይወት እንዲሆንላችሁ ነው አለ ረ በደንብ አሜን መጽሐፍት ዋና ዓላማ የመጽሐፍት ዋና ግብ ኢየሱስን መገናኘት በክርስቶስ ውስጥ የሚገኘውን ህይወት መካፈል በክርስቶስ የተለወጠን ህይወት በጨለማው አለም ላይ ያበሩ መገለጥ ጨውነት ባለው የህይወት አቅም በዚህ ጨለማ ዓለም ላይ መገለጥ ነው የመጽሐፍ አላማ ነው እናንተን ግን መጽሐፍ የት አደረሳችሁ እናንተን ግን መጽሐፍ ምን አረጋችሁ? እኛ ግን እስከ ዛሬ የተማርነው ትምህርት የት አደረሰ ሁላችንም እንጸለያል